ተመልካቾቼ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ እያልኩ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ያደረጋችሁ በሙሉ በጣም አመሰግናለሁ። ዛሬ ዝግጅቴ ተፉ ነው። የተፉ ጥብስ ነው የምንሰራው። እኔ የተጠቀምኩት ይሄኛው ተፉ ነው፣ የዚህ አይነቱ ማለት ነው። ይህንን ቆራርጠን አብረን በጣም ለእኛ የሚስማማ ለጥብስ የሚሆን ለጾም ጊዜ እንጠቀምበታለን። በቶፉ ይሰራል። እሱን እንዴት እንደምሰራ አብረን እናያለን። ለእሱ የሚጠቅሙኝ ነገሮች ደግሞ እዚህ ጋር አዘጋጅቻለሁ። ሁለት ሽንኩርት፣ ትንሽ ዝንጅብል፣ ነጭ ሽንኩርት፣ ብላክ ፔፐር፣ ትንሽ ሶያ፣ እዚህ ጋር አቮካዶ ኦይል አለኝ፣ የባሮ ሽንኩርት፣ ፔፐር፣ ጨው፣ እዚህ ጋር ሚጥሚጣ አለኝ። እነዚህን በመጨመር አንድ ላይ እንሰራለን። አሁን ይሄን ቶፉ እንደዚህ አውጥቼዋለሁ ከውሃው ማለት ነው። እንደዚህ እናደርቀዋለን። በተፈለገ ንጹህ ጨርቅም ያለው ሰው መጠቀም ይችላል። እኔ በዚህ ጋር ተጠቅም ያለው እንደዚህ እናደርቀዋለን አንድ ላይ። ከዛ እከትፈዋለሁ፣ እንደዚህ እከትፈዋለሁ። በጣም ሳይደቅ መካከለኛ፣ ምክንያቱም ሲጠበስ እንዳይፈርስ መጠንቀቅ ያስፈልጋል። እንደዚህ አስተካክለን እንቆርጠዋለን። እንደዚህ ይሄ አሁን በጣም ትልቅም አይደለም ትንሽም አይደለም። እንደዚህ በማድረግ አስተካክለን እንቆርጠዋለን። እንደዚህ ቆራርጠን ጨርሰናል። አሁን እነዚህን ይህን ኦቭን ላይ የፈለገ ሰው መጥበስም ይቻላል። መጀመሪያ ላይ ብቻውን እንጠብስና ከዛ እንቀጥላለን። ደርቋል። አሁን እንደዚህ እጠብሰዋለሁ። እኔ ጠብሼ እጠቀማለሁ። ለምን እንዳይፈርስ ነው። እንደዚህ ምን ጠብሰው እንደዚህ በቃ እንደ በጣም ለስልሶ እንዳይፈራርስ ተጠንቅቀን እንደዚህ ነው ምን ጠብሰው። ምክንያቱም ለመፍረስ በጣም ቅርብ ስለሆነ እኔ ግን አጥልዬ ማነው አድርቄ በደንብ ነው እንደዚህ የማደርገው። እናየዋለን። እንደዚህ ተማምረን ቀደም ያለውንም እያስተካከልን እያየን ደረቅ እስከሚል ድረስ እንጠብቀዋለን ማለት ነው። እንደዚህ እየበሰለ ነው፣ ደረቅ እያለ ነው ያለው። አገለባብጨዋለሁ። ትንሽ ደረቅ ሲል አወጣዋለሁ። ትንሽ እንጠብቃለን። አሁን ቆንጆ ሆኖ እንደዚህ ቀላ ብሏል። ይሄን በቂ ነው። ስለዚህ ጨርሰናል። አሁን ይኸውልህ የሚቀጥለው እንዴ እንጨማምረዋለን። የሰራነው ተፉ እንደዚህ ሆኖ ደርሷል። ደረቅ ብሏል። ቀላ ብሎ ደረቅ ብሏል። ይህን ያደረግንበት ምክንያት ተፉ በጣም ለስላሳ ስለሆነ ውሃ አለው። ውሃውን አጥልዬ አድርቄ ነው የጠበስኩት። ስለዚህ ተጠብሷል ቆንጆ ሆኖ እንደዚህ። ይህንን እነዚህ ነገሮች በመጨመር እንሰራቸዋለን። ለእነሱ የሚሆነውን እንደዚህ ከትፌ አዘጋጅቻቸዋለሁ። ሽንኩርት አለኝ እዚህ ጋር፣ ፔፐር፣ ነጭ ሽንኩርትና ዝንጅብሉን አንድ ላይ ቀጥቅጬ አዘጋጅቻቸዋለሁ። ቲማቲም፣ ትንሽ ሶይ ያለኝ እዚህ፣ አቮካዶ ኦይል አለኝ፣ የባሮ ሽንኩርቱ፣ ብላክ ፔፐር፣ ጨው። የእኛ ቴስት ደግሞ
ለጥብስ ስለሆነ የምናዘጋጀው ይሄ እንዳበሻ ጥብስ እንድንጠቀምበት በጾም ጊዜ እንደፈለግን በማለት ሚጥሚጣ ስንጨምርበት ጥሩ ጣዕም ያመጣልናል ማለት ነው። ትክክለኛ ጥብስ ይበላል ይመስለናል፣ ይጣፍጣልም፣ ለጤናም ቆንጆ ስለሆነ ማለት ነው። ሽንኩርቴን መጀመሪያ እጨምራለሁ እንደዚህ። ይህንን ትንሽ ጠበስ በስ ታደርገዋለሁ። ትሪንሪና ያደረኩት ሽንኩርቱን እንደዚህ ትንሽ አቆየዋለሁ። አቮካዶ ኦይሉን ነው መጀመሪያ የተጠቀምኩት። ከዛ ሽንኩርቱን እንደዚህ አብሬ ጠበስኩት አድርጌዋለሁ። አሁን ቲማቲሜንና ነጭ ሽንኩርት ከዝንጅብል ጋር የፈጨሁትን እጨምራለሁ። ነጭ ሽንኩርትና ዝንጅብል ቆንጆ ነው ለጥብስ፣ በጣም ያጣፍጣል፣ ጣዕሙ ቆንጆ ያደርጋል። ለብዙ ነገርም ጠቃሚ እንደሆነ እናውቃለን። እንደዚህ አቀላቅለዋለሁ። እንደዚህ ትንሽ አብሮ ተቀላቅሎ ቆይቷል። አሁን ፔፐር እንጨምራለሁ። ይህንን ብዙ አናቆየው፣ ትንሽ ነው እንደዚህ የምናቆየው። ሌላ እንጨምራለን። እንደዚህ በደንብ እናቀላቀለውና አሁን የሰራነውን ሶፋችንን እንጨምራለን። ይሄ ቅድም የሰራነው ሶፉ ነው። እንደዚህ እንጨምርና አብረን እናዋህደዋለን። በደንብ እናቀላቀል። እንደዚህ እናቀላቅለውና እሱ ኦሬዲ ሬዲ ነው ስለተዘጋጀ ትንሽ ሶያ ሶስ እንደዚህ እንጨምርበታለን። እዚህ ጋር ብላክ ፔፐር አለኝ። ብላክ ፔፐሩን እንጨምራለሁ። ጨው እዚህ ጋር አለኝ፣ እንደ ፍላጎት ነው። ሶያ ሶሱ ጨው ካለው ጨው ትንሽ ማሳነስ እንዳይበዛ። እንደዚህ አድርገን ቆንጆ ደስ የሚል የጾም ጥብስ ብለን እስከ መጥራት የሚያስችል ጣዕምና መዓዛው አለው ሶፉ ማለት ነው። እንደዚህ ደርሶልናል፣ ጨርሰናል። እናወጣዋለን። በቃ እንደዚህ ደርሶልናል፣ ጨርሰናል ማለት ነው። እንደዚህ የባሮ ሽንኩርቱን ከላይ ነው የጨመርኩት፣ እንደዚህ አድርጌ ማለት ነው። ሚጥሚጣ እዚህ ጋር ጨምራለሁ። እኔ ከላይ ነው እንደዚህ የምነሰንሰው። የፈለገ አብሮ ማሸት ይቻላል፣ በደንብ በርበሬ የሚወድ ሰው፣ ሚጥሚጣ የሚወድ ሰው ማለት። እኔ ግን ከላይ እንደዚህ የማይፈልግም ከዳር አድርጎ መጠቀም ይችላል። ሁልጊዜም እንደፈለጋችሁ ማድረግ ትችላላችሁ። ሰርታችሁ ስታዩት በቃ የምትወዱትን ተጠቅማችሁ ማትወዱትን ትተዋላችሁ። ይህንን በጣም ደስ የሚል ልክ ጥብስ ነው የሚለው። በእንጀራም በዳቦም ይበላል፣ ትወዱታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን ሼር፣ ሰብስክራይብ፣ ላይክ በማድረጋችሁ አመሰግናለሁ። ሰላም ዋሉልኝ።